ወንድማችን አሲያ ይላል። ለምን ይሄን ድምጽ ፋይል ማዘጋጀት አስፈልገሽ ተነሳሽ? ቢዳ ምን ላይ ነው ቢዳ? ሰደቃው ነው ቢዳ? እስትግፋሩ ነው ቢዳ? ተሂዱ ነው ቢዳ? ተህሚዱ ነው ቢዳ? ይኸው የገዛ ድምጽሽ ምን ይላል? ቢዳ ምኑ ቢዳ? እንግዲህ ተቆጥተሽ ነው የጀመርሽው። ልትቆጭ የሚገባው በምትሰሪው ቢዳ ነበረ። በቁርአንና በሐዲስ ብትፈትኙ ምን አይነት ቆሻሻ ስራ ነው የሰራሁት? አላህ ዲን ላይ የነቢዩ ዲን ላይ እና አቡበክርና ዑመርና ዑስማንና አሊይ ሰሃባዎች ማያውቁትን ይዤ በመምጣቴ ነፍሴን በድያለሁ ማለት ሲገባሽ ጭራሽ ደግሞ ትቆጫለሽ። ዲን እኮ ስለማታውቂ ነው። ምኑ ቢዳ አልሽ? ሰደቃው ነው ቢዳ? እስትግፋሩ ነው ቢዳ? ተህሊሉ ነው ቢዳ? ተህሚዱ ነው ቢዳ አልሽ? እንዲህ ምን ማለትሽ ነው? ቢድአ ትርጉሙ ምን እንደሆነ ይግባሽ። መጀመሪያ ቢድአ ማለት ወደ አላህ ለመቃረብ ነቢዩ ሰለላሁ አለይሂ ወሰለምና ሶሃባዎቻቸው ያልነበሩበትን መንገድ የማያውቁትን አምልኮ መፈጸም ቢድአ ይባላል። በቃ በደንብ ይህንን ከያዝሽ የቢድአ ትርጉሙ ይገባሻል። ለምሳሌ ሰዎች ተሰብስበው አሉ፣ ቪዲዮዎችም አሉ ኢንተርኔት ላይ የሚጨፍሩ ሰዎች አሉ፣ ክብ እየሰሩ ልክ ይሄ ህጻናት አዙረኝ አታዙረኝ እንደሚሉት አሉ። በሀገራችንም ውጭ ሀገርም አላህ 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 እያሉ የሚሽከረከሩ አሉ። በደንብ ዙር ሰርተው ማለት ነው። ምኑ ቢድአ? አላህ አላህ አደለ ያሉት ልካልሽኝ፣ እጠይቅሻለሁ። ነቢዩ ሰለላሁ አለይህ ወሰለም እና ሶሃባዎቻቸው በዚህ መንገድ ነበር ወይ አላህን የሚጠሩት? አንድ፣ ለአላህ አምልኮ የሚፈጽሙት ሁለት፣ የለም። ስለዚህ ቢድአ ነው ያ ተግባር። አላህ ስለተባለ ላኢላሀ ኢለላህ አስተግፊሩላህ አላሁመ ሰሊ ስለተባለ አምልኮ ሊሆን በፍጹም አይችልም። ስለዚህ ቢድአን ትርጉ